ውባን ኦሮሚያ እንመለከታለን ለመላው የክርስቲና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እንላለን ጉዟችን ይቀጥላል ከኛ ጋር በመሄድ ኦሮሚያን ትጎበኛላችሁ ከ ሀገረ ካናዳ ላይ መጣሁት አሁን በተደረገው የሀገር ትሪ ነው እዚህ ተገኘሁት በመምጣቴ በጣም ደስተኛ ነኝ ብዙም አፍርቼበታለሁ እያስባለሁ ቦሌ ስንደርስ የነበረው ብሔራዊ በብሔራዊ ደረጃ የተደረገው ለዳያስፖራ የተደረገው አክብሮትና አቀባበል በእውነት ልብ የሚነካ ነው በጣም በስሚል ነው ማለት አገሩ ምግባት ዲኖ በሰላም መመለስ ምድርን መርገጥ አየሯን ማሽተቱ መተንፈሱ በራሱ የሚፈጥር ስሜት እንዳለ ሆኖ በዛ ላይ ደግሞ ሀገራዊ ሪኮግኒሽን ሲሰጥ እንኳን ደህና መጣችሁ ስትባል ይሄ እኔ በማውቀው የመጀመሪያ ኤክስፒሪየንስ ስለዚህ የእውነት ልዩ ስሜት ፈጥሮብኛል እና ከልባ መሰግናለሁ አናናጋ ሲገኝ ወላላ ላ ወፋኔ ለን ሁለቹ ቀምና ተቆጣኔ ዱሳናቴ ደኩባቴ ዲ ወሬኒ ናፍቶሮሞቲ ኩኬሌራ ራ ራፒኬኛ ያ ኦሮሚያ ጂቱ ቀበኛ ይህንን እድል ሚስ ባያደርጉት ብዬ አበረታታቸዋለሁ አክቹሊ ቻሌንጅ አረጋቸዋለሁ they must come አሁን ካልሆነ really and then when እንትላለ እና this is the best time ከዚህ የተሻለ ጊዜ ኖሮ የሚያውቅ አይመስለኝም በእውነት እንደዚህ አፕሪሼት ተደርገ በእውነት ለሀገር የሆነ ቀዳዳ ትሞላለ ምን በዚህ ጊዜ እንፈልጋለን አብረን ንቁም ተብለ ዋጋ ተሰጥቶ ስትጠራ ስሜቱ ሪሊ ምልህ ክብር ነው ስለዚህ ይሄ በጣም ደስ የሚል ነው በዚህ ጊዜ ቢመጡ ብዬ እመኛለሁ ለጓደኞቼም ለማውቃቸውም ሁሉ የማካፍለው ስሜት ይሄ ነው ከመጣሁ ጀምሮ በምንገናኝበት መገናኛ ዘዴ ሁሉ ይህንን ነው እያሳወቅሁ ያለሁት ይህንን ስሜት ነው እየተጋራሁ ያለሁት እና በጣም ፖዚቲቭ መንፈስ ነው በመድሪቱ ላይ ያለው ደስ ይላል really ሰዎች ሁሉ የዚህ በረከት ተካፋይ ቢሆኑ ለተጠሩበት ለዚህም ጥሪ ደግሞ ቢመጡና የበኩላቸውን አስተዋጽኦ ማድረግ ቢችሉ ታሪካዊ ክብር ነው እድልም ነው ብዬ አስባለሁ በየትኛውም ዓለም በየትኛውም ክፍለ አህጉር ብንኖር ሁልጊዜም ልባችን እዚህ ከንቅልፋችን ስንነቃ ሁልጊዜም ከልባችን ይዘን የምንነሳው የሀገራችን ጉዳይ ነው ስለዚህ ትስስራችን ኢትዮጵያውያን ከሀገራችን ጋር ያለን ትስስር በእውነት በጣም ጠንካራ ነው በጣም የተለየ ነው ከዚህ አንጻር መጥቼ ስገባ ሁሌም ከተማዬን ሳያት የሚሰማኝ ደስታ አላለ እፎይታ ነው ሀገር መመለስ ትርጉሙ ብዙ ነው ምልህ ከምገልጸው በላይ romo sabako ana dofu janna handu rabba kenya oromia dawanna wonra diaspora kan atunya mara kala tarbiti wal agarri arra this is oromia this is oromia this is oromia matagaridiya
በሆቴል አገልግሎትና አጠቃቀም ረገድ ብዙ ተሞክሮ አለኝ። በየትኛውም ክፍለ ዓለም ተዘዋውሬ ሆቴሎችን የመጠቀም እድል አጋጥሞኛል። በሀገራችን ያገኘኋቸው ሆቴሎች፣ እዚህ የጠበቁን ሆቴሎች ከማናቸውም ከማንኛውም በየትኛውም ስፍራ ካየኋቸው ሆቴሎች ስታንዳርድ በምንም የማያንሱ ናቸው። በየትም ስፍራ የምታገኘውን አገልግሎት እዚህ ታገኛለህ። ሰርቪሱም፣ የሰው መቀባበል፣ ያውም ደግሞ የራስ ሰው ሆኖ ኢትስ አ ፕላስ። ሆቴል ሰርቪሶች ጥሩ ደረጃ ላይ ናቸው። ለሚስተናገደው ሰው ሙሉ እርካታን የሚያጎናጽፉ፣ ሙሉ አገልግሎት የሚሰጡ፣ አስደሳች ኤክስፒሪየንስ የሚፈጥሩ ናቸው። እንግዳ ተቀብለን እንግዳችንን አሳርፈን እኛም ብራፍት አድርገን አድረን ከፊንፊኔ ተነስተን በቅርብ ርቀት ውስጥ የሚገኙ የተለያዩ ቱሪስት መስህብ ስፍራዎች የት አካባቢ ይገኛሉ፣ ስንቶቻችሁ ታውቃችኋላችሁ የሚለውን በመጠየቅ አይምሯችሁን እየጠየቃችሁ ከሩቅ የመጣችሁ የምትመጡ ዲያስፖራዎች፣ እንዲሁም በሀገር ውስጥ ያላችሁ ሁላችሁም አብራችሁን የምትጎበኙት ነው የሚሆነው እና በዛ ተገኝተን ስፍራዎቹ ምን ያህል ውብ ናቸው፣ ከፊንፊኔ ብዙ ርቀቶች ሳንሄድ ምን ምን እናገኛለን የሚለውን ወደ እናንተ እናደርሳለን። ከእንግዶቻችን ጋር ደግሞ ጥሩ ጊዜ እናሳልፋለን። በዓሉ የሰላም የፍቅር ይሁንላችሁ። አብሮነታችሁ አይለየን። ከእኛ ጋር ጉዞ ታደርጋላችሁ። መልካም ቆይታ። በየዓመቱ እየደመቀ የመጣ በዓል ነው። ሚሊዮኖች ህዝቦች የሚሳተፉበት በጣም ከለርፉል የሆነ ፌስቲቫል ነው እሬቻ። በዛ ደስተኛ ነኝ። ግን የአጋጣሚ ጉዳይ ሆኖ ወደዚህ መጥቼ ይህንን አላየሁም። መልካቴቴም በሀገራችን እንደሚገኙ አስደሳችና ሪፍሬሽንግ ፍጹም ታሪካዊ ስፍራዎች ሁሉ ካልሚንግ ኢፌክት ያለው ሰላም የሚሰጥህ ደስ የሚል ከተፈጥሮ ጋር በጥብቅ ቁርኝት ያለው ስፍራ ሆኖ አግኝቼዋለሁ። በቃ ቴቴ ደስ የሚል ስሜት ፈጥሮብኛል። ባህሩ ደስ ይላል፣ ሪቹዋሉ ደስ ይላል፣ ታሪኩ ደስ ይላል። በተለይ ሎሬታችን ጸጋዬ ገብረ መድኅን ከጻፉት ከመልካ አቴቴ ከሬቻ ጋር የተያዙ ጽሁፎች ጋር ያለኝን ትውስታ በዛ ላይ የተመሰረተ ኢማጂኔሽን ይፈጠኛል። ስለዚህ ደስ የሚል ነው። በበዓሉ ላይ ተገኝቼ አላቅም። ሀውኤቨር ጋድ ዊሊንግ በቅርብ ጊዜ በሆነው ጊዜ እሳተፋለሁ ብዬ ተስፋ አደርጋለሁ። ሌጮ ሽክሎ ባለው ያው ሰው ባርት ስለሚያቀኝ ከዛ ካርትሪክ በኳስ ነው የምታውቀው። ማለትም ያው ዩሮፕና አሜሪካም ካናዳም ግሪክ ኖር ነበረ ለረጅም ጊዜ። አሁን እንግዲህ ያው የውጭ ሀገር ላይፍ ኖርኩት አየሁት። ስለዚህ አገር ለመግባት ወስኜ አገር ሙቭ አድርጌያለሁ። አንድ ረፍት ነው ወደዚያ አካባቢ ያለ ለመካሄድ ዘፍኜ ነበረ። ግን ያው ታሪክ መጽሐፍ ላይ አንድ እዛ እጀላቅ ለመጀመሪያ ጊዜ ያልኩት በጣም ደስ የሚል ነው። አየሩ ደስ ይላል፣ ናቹራል ነው። ስሜ ቤተልሔም ወረዳ እባላለሁ። የአራተኛ ዓመት ዩኒቨርሲቲ ተማሪ ነኝ። ጎን ለጎን ደግሞ ያው በሞዴሊንግም በመስራት ላይ ይገኛለሁ። መልካቴቴ ሄጄ አላውቅም ከዚህ በፊት፣ ግን በጣም ደስ የሚል ቦታ ነው። አንደኛ ለፊንፊኔም ቅርብ የሆነች ቦታ ነው። እሱ ነገር ለየት ያደርገዋል። በመቀጠል የኦሮሞ ባህል የሚሰማራበት ቦታ ነው።
እና ያ ነገር ለጌት ያረጋል ለቻውም ደሞ ንቅርብ መሆኑ ደስ ይላል በጣም እና አየሯ ምናም ተመቻነት አየር ነው ያለው እንግዲህ ተመልካቾቻችን ለበርካታ ቦታ እንወስዳቸዋለን ብለን ቃል በገባነው መሰረት ከፊንፊን ሊወጣ ብለን አሁን ቡራዩ መልካቴ ላይ እንገኛለን ከዚህ ቀጥሎ በርካታ ስፍራዎች እንደምንሄድ በጣም እጅግ እርግጠኛ ነንና ወደዛ ቦታ አምርተን ያልተመለከታችሁትን የምታውቁትን የማታውቁትንም ነገር መታችሁ እንድትጎበኙ የሚያጓጓ በርካታ ነገር ይኖረናል አሁን ቀጣይ ጉዟችን ወደዛ ይሆናል እስከ ፕሮግራማችን ፍጻሜያችን ላይ ይሁን ለመላው ክርስቲና እምነት ተከታይ ደግሞ መልካም የገና በዓል ማለታችን እናንገነከም መልካም ቆይታ አብራችሁ ነው ንኳስ yes sir Romo sabako ana dofu janna handura pakinya oromia dawanna wala diaspora kan atunya mara kala tarbiti wal agarri arra this is oromia this is oromia this is Oromia matagalibia visit Oromia visit Oromia visit Oromia matagalibia ka makati wala ya tarikelat agar ginchi tai zam demo ezala itinchi demo ya yesemon tarik yesemon ba kareji sae fitun betam በስተቀኝ በጣም ደስ ይላል እህ ገልን ፍንጭላ ግንጭላ ፈሰና አጅት ፍንንቴ ካንቲን አፍሶተኛ visit oromia visit oromia visit oromia matagalibia ነገሮች ስልችት ብለውኝ ከፍተኛ ድብር ሲጫጫነኝ ከድባቴ የሚጋላገለበት አንድ ልማድ አለኝ መኪናዬን አንስቼ ብቻዬን ባገኘው ተቅጣጫ ነደዋለሁ በአዲስ አበባ ወደ የትኛው ማቅጣጫ ብትነዳው ኦሮሚያ ለምንና ገላጣ መሬቶች እየሳቁ ይቀበለዋል አንዱ መስክ ላይ ቆሜ ከመኪናዬ ወርድና አየሩን በረጅሙ ስበዋለሁ ያኔ በሰከንዶች ድብርት የተጫነኝ ነገር ከላይ ላይ እንደጤዛ ይተናል ያው እንደምታውቀው የኦሮሚያ መሬት እንኳን አስባችሁ ተዘራችሁ ይቀርና ድንገት ከጃችሁ አምልጦ አፈር ላይ የነካ ስንዴ ቅንጣት እንኳን አጥላሳድራል ይህን ጦማሪው አማን መዝሙር በብዕር ስም የሚታወቅበት ወይም ሰውድ ዓለም ታደሰ ኦሮሚያ የበረከት ምድር ብሎ የጻፋት ነው ስለ ኦሮሚያ ብዙ ተብሏል ከጎኔ ደግሞ እኔ ብዙ ከምናገር አርቲስት ይዘናል የምንገኝበት ስፍራ ደግሞ ደንዲያ ይባላል እስቲ ሜንጆ በአርት ስለ ኦሮሞ ብዙ ተብሏል ስለ ኦሮሚያ ብዙ ተነግሯል ከምትወደው ደስ ከሚለ የትኛው ነው በሙዚቃ ስለ ኦሮሚያ ተጽፈ ራስህ አስቲ አንተ ነስቲ ተንካቹ የትኛው ነው የሚለው አቱ ያው ታም ሰጣ ኦሮሚያ አስኩኛለ አዲስ ምትራክ ሰጫለ ኦሮሚያ ምጆቱ አምራን ማለት አስቲ ባልልን በደንብና እንት ኦሮሚያ ምጆቱ እንደ ግጥም ነው ማለት እንደ ዘፈን እንደ ዘፈን በዘፈን እንደ ይሻላል ያለ ልስቱ ልጆቱ አመራ ልጆቱ አመራ ማቱ ፈዳሰ ታንሲ ጉንደራ ልጆቱ አመራ ለገኒ ፊ ሃሩ መዳፊ ቡሩቃሌ ልጆቱ አመራ ሚሶ መኮናት ከንጀሊ ሲቶሊ ልጆቱ አመራ ኦሮሚያ ነጫ ሁሉም ነገር ያላት ማለት ነው እንዴ አይ ከዚህ በፊት መተታቃለ ለመጀመሪያ ጊዜ ነው የመጣሁት አማቱም እኔ እንግዲህ ከውጭ ወደ ኢትዮጵያ ሁፍ ካረቀ አራት አመቴ ነው ይሄን አጋጣሚ ያላገኘው ያው በዚህ ለውጥ ነው እንግዲህ ያው እንደዚህ አይነት ቻንስ ሰርቶ ከእናንተ ጋር መጥቼ በጣም ደስ ብሎኛል አየሩ በጣም ይለያል እንግዲህ አሜሪካ ነው ያለው ጀርመን ነው ያለው ካናዳ ነው ያለው ዓለምን ዞር ያለው እንደምታውቁ ኳስታሽ ነበርኩኝ ፕሮፌሽናል ብዙ እንግዲህ አጥም ያው ይሄ ኔቸር ነው አሜሪካ ሆነ ዩሮፕ ውስጥም ያው አርቲፊሻል ነገር ነው ይሄኛው በቃ ንፋሱ ደስ ይላል
አየሩ ደስ ይላል ሁሉ ነገሩ ደስ ይላል ማለት ናቹራል ነው እና በጣም ደስ ይለኛል ዛሬ እንግዲህ እናልባት የተለያየ ሃይቆች ኦሮሚያ ውስጥ አሉና የተለያየ የመስብ ስፍራዎች ይኖራሉ ከዛ እዚህ ስትመጣ የተለየ ነገር ምን አየ እዚህ ስፍራ ላይ ማለት ነው ሁሉ መምታው ነገር እንዳለው ናቹራል ነው ሰው ሁሉ ነገር በቃ ናቹራል ነገር ስለምታይ አየሩ እንደው ዳግም ማለት ዋጋ ያለው በጣም ደስ ይለኛል በቃ ዛሬ በጣም ደስ ተናይ ሰማይ ማለት ነው እስከዛሬ ያለው ራሱ እየቆጨኝ ነው ማለትም ሰማለው ግን ያው በዚህ አጋጣሚ ቪዚት ኦሮሚያን በጣም እና ኦቤንን በጣም አፕሪሼት አደርጋለሁ ማለት ነው በጣም ጥሩ እስቲ ምናልባት አንተ ሀገር ውስጥ ገብተህ ሀገር ውስጥ ለመኖር ወሰነህ ቀርታን ወስኛለሁ ወደ ውጭ ሀገር ያሉት ሰዎች መጥተው እንዲጎበኙም ይሁን በአጋጣሚ ምናልባት የሥራ ጉዳይ መኖባቸው ዘው ሊቀሩ ይችላሉ መምጣት የሚችሉ ግን ወደ ሀገራቸው መጥተው እንዲጎበኙ የምትላቸው ነገር ካለ ናትም ያው እንደ ትራክሰች አለው ያን ክሊፕ ደሞ ሳይውት ደሞ ያው ጉዞ ይቀጥላል ማለት ነው ያው ቀኑ ሙሉ ይተጋዘ ነው እየመጣ ነው እንግዲህ ያው ክሊፑን ሰርቼ ሞር ደሞ ያው ይሄን ነገር ያው ይሄን እነሱም ያቃሉ አየሩም ያው አንዳንድ ነገር አለ ያው እስከሚሳከን ነው አሁን ጥሩ አጋጣሚ ነው መጥቶ በፍሪደም ማየት ይችላል ወገራቸውን በዚህ አጋጣሚ ቢጠቀሙበት ደስ ይለኛል መጥቶ እንዲያዩት ማለት ነው እንግዲህ እየተከታተላችሁ የምትገኙት የበዓል ዝግጅታችን ነው ገና በዓል ምክንያት በማድረግ ከሌሎች በርካታ እንግዶች ጋር እየተዘዋወረን ኦሮሚያን ጎብኙ ያለን እያስጎበኘናችሁ ነው የምንገኘው እንግዲህ በዓል እንደመሆኑ መጠን ለመላው ክርስቲያን እምነት ተከታዮች እንኳን አደረሳችሁ ለተለደለስተ ኦኬ ለመላው ለክርስቲያን እምነት ያላችሁ እንኳን አደረሳችሁ በጣም እናመሰግናለን እንግዲህ ጉዟችን ይቀጥላል ወደዛ እንጓዝ ስሜ ሰላማዊት ሙክሳ እባላለሁ የሩባ ቱር ኤንድ ትራቭል የቱር ኦፕሬሽን ላይ ነው የምሰራው መንገድ ላይ በነበሩት ጉዞዎች የሆነ ሰዓት ላይ ይሞቀንና ልብሳችንን አውልቀን ከተወሰኑ ደቂቃዎች በኋላ ተመልሰን መኪናው ስራቱ የመተቃቀፍ ነገር ሁሉ ነበር በተለይ ወደ የደንዲ አካባቢ እየተጠጋን ስንመጣ በጣም አየሩ እየቀዘቀዘ ነበር የመጣው ያው ከፍታውም እየጨመረ ስለነበረ የመጣ የነበረው በጣም ይቀዘቅዝ ነበር እዛ ቦታ ላይ ደንዲ ለመጀመሪያ ጊዜ ነው የመጣው እና ይሄ የስምንት ቁጥር ሃይቅ መሆኑን ራሱ በመጀመሪያ ተቃርቤ እስከማየው ድረስ አላመንኩም ነበር ምክንያቱም እንደዚህ አይነት ኔቸር ኢትዮጵያ ውስጥ የለም ምናልባት ልናይ የምንችለው ምንድነው ወይ ከፍታ ቦታ ላይ ሃይቅ ሊኖር ይችላል ወይ ደግሞ ከፍታ ቦታ ላይ የበረዶ ክምር ልናይ እንችላለን እንጂ እንደዚህ በቮልካኒክ ኤራፕሽን የተፈጠረ እንደዚህ አይነት ስምንት ቁጥር ያለው ቅርጽ ያለው ሃይቅ የለም እና እሱ በራሱ በጣም ትልቅ ገረምታን ፈጥሮብኝ ነበር አይገርምህም ደንዲን በጭራሽ ስሙ ሲጠራም ሰምቻለሁ እንዲያውም አስጎብኞቻችን የተሳሳቱ ሁሉ ነበር የመሰለኝ ምክንያቱም ከመነሻችን አስቀድሞ ስለ ጉዞ መዳረሻዎቻችን ማፕ እንደዚህ እየጠየቅኩ ነበር ከዚህ ተነስተን ወዴት በየት ዞረን ይሄድ በሚለው እንትን ደንዲ የሚል ነገር ስሰማ ጨርሶ ሰምቼው ማላቀው ነው በዚህ በቅርብ ሬዲየስ ውስጥ ማላቀው ነገር ያለ አይመስለኝም ነበር እነዚህ ወንጪን ሱባን ዙሪያውን አዳዲማ እንደዚህ በመዞሬ የወንጪ የደንዲ ነገር ደንቆኛል እስካሁን አለመስማት ይገርመኛል እቺ በስምንት ቁጥር የተቀረጸች እግዚአብሔር የቀረጻት ልዩ የሆነች ክሬተር ሌክ በዛ ከባህር ከፍታ ወለል በላይ 3700 ሜትር በላይ የተፈጠረች ለኔ አዲሷ የሆነች ልዩ ሀይቅ አስገርማኛለች ሰምቻለሁ ማውቀም ደሞ ሪሊ ገርሞኛል ስፍራውን ሳይ እኔ ከዚህ በፊት ሄጄ ማላቀም ነበር ቦታው በጣም ነው ደስ የሚለው ያው ቻሌንጀር መንገዶች ቢኖሩት ግን በጣም ደስ ይላል ከዛ ሁሉ በኋላ ግን ምን የሚያየውት ነገር ደሞ ያንን ነገር ያስበሳኝ አይነት ቦታ ነው በጣም ነው ደስ የሚለው እነሱ ለምናገር ሌሎችም ሄዱ በህይወት ይገኙት ለዚህ አጋጣሚ ማለት ማስተላለፍ ፈልጋለሁ በጣም ምን ይገረመኝ ራሱ ቅርጹ ነው ስምን ቁጥር ነውና እንደዚህ ኤክስፔክት አላረኩም ነበር መስለም ነገር ሳይው በጣም ምን ይገረመኝ በስም ሰማ ነበር ነውና ሳይው ግን እንደዚህ አልገመስኩም ነበር
እና ከላይም ሆነ ደሞ ተስተካይ ደሞ ያለው ስሜት ይለያል። እንደባናቸው አንደር ዴቨሎፕድ እንደሆኑት በበቂ ሁኔታ ትኩረት ሰጥቷቸው እንዳልተዋወቁት የሀገራችን ሀብቶች ወልቁጭትን የሚያጭር ነው። however ምክንያቱም የአካባቢው ህዝብ ከዚያ ብዙ ሊጠቀም ይችላል። እኛም የረፍት ጊዜያችንን ሄደን ልናሳልፍበት የምንችል ልንደሰትበት የምንችለው ስፍራ ነው። በበቂ ሁኔታ ተዋውቆ ከውስጥም ከሩቅም ከቅርብም ሰዎች የረፍት ጊዜያቸውን ሊያሳልፉበት የሚችሉበት ለብዙም ግልጋሎት ሊውል የሚችል የተፈጥሮ ሀብት ሆኖ ሳለ አለመታወቁ ቅሬታን ይፈጥራል እና ይታወቅ ጥሩ ነው ብዬ አስባለሁ። አምቦ ጥንታዊት ታሪካዊት ከተማችን ናት። አምቦ ሲሄድ ሁሌ ምን ስሜት ይሰማኛል? አምቦ ለመጀመሪያ ጊዜ ዋና የሳልኩበት ከተማ ነው። ፐርሰናል ትስስር አለኝ ከአምቦ ጋራ። ከዛም ባሻገር እንግዲህ አምቦ የታሪካዊ ጀግኖቻችን መፍለቂያ ናት። ስለ አምቦ ያልተባለ የለም። ታላቁ ጎረቤታችን ጸጋዬ ገብረመድህን የሚጨምሩ እውቁ ታዋቂ አባመላ የሚባሉት ፊታውራሪ ሀብተጊዮርጊስ ዲነግዴ፣ በቅርብም ደግሞ ከተለዩም በጣም ብዙ ወጣቶች ላይ ተጽዕኖ ፈጣሪ መሆን ከቻሉት እና ብዙ ህዝብ ካነቃቁት ወጣቶቻችን መካከል አጫኑ የተወለደባት የተገኘባት ስፍራ ነች እና እነዚህ ሰዎች የህዝብ ተምሳሌቶች ናቸው። እነዚህን የሚመሳስሉ ህዝቦችን ያፈራች፣ እነዚህን የሚመሳስሉ ጠንካራ ስብዕናዎችን የፈጠረች ከተማ። በእርግጥም ሁልጊዜ እነዚህ ነገሮች ታስባለህ ወደዚያ ስትሄድ። አሁንም ያለው ሶል ሶሳይቲ በጣም ሶሊድ ነው። በጣም ትሁት ናቸው። በጣም ጨዋ ማህበረሰብ ነው። ትኮራባቸዋለህ፣ ሪሌት ታደርጋለህ ከነሱ ጋር እና ስለ አምቦ ያለኝ ስሜት ትልቅ ነው። አምቦ ደስ ይለኛል።
Oromo sabako anadufu jenna handuraba kenya Oromia dawana wala diaspora kan adunya mara galata rabiti wal agarri arra. This is visit Oromia. This is visit Oromia. This is visit Oromia. Matagalibia. This is visit Oromia. This is visit Oromia. This is visit Oromia. Matagalibia. Went is made ያው መንገዱ እንዳለ ነው ከዛኛው ጋር ተመሳሳይ ነው ያው ዋራም ነገር አለ እሱ እንዳለ ሆኖ ግን ያው ከዛ ሁሉ በኋላ ያየነው ነገር እኔ በጣም ነው ደስተኛ ስለመናገር በጀልባ ሄደናል በፈረስ ሄጃለሁ እኔ በፈረስ የመጀመሪያ ጊዜ ነው ሲሄድ እንደዚህ ማለት ነው እየጮኩላ ነበር እና and experience because deep at the super putano. Major Malay for a slave zone, the Gahulu Yay in a barrel, like Amira Manula, Yan a Baru, Yakaras in Joatin Laya Samuel. As I was like a cinnamonless Larasino Beca, the chain, well, it's not. Never get a similar feeling, Gallo. That's in Chini, it's awesome, well, less. Last is a Gadda Sila, Kaza Uchirasu, Filoalo. ፍሎዋ ነበረ እኛ እንደዚህ ውስጥ ለመግባትም አይደለም በረም ይሄድ ነው ፎቶ በቃ ድንገት ነው እኔ ለማንገባ ምናምን ብለኔ ከጓደኞቼ ጋር ገባ ነው እና በጣም ደስ ይላል እንደውም እዛ ቦታ ብዙ ሰዎች እንደ እንትን ይጠቀሙታል የተለያየ በሽታ እንደዚህ ብርድ በሽታ ምናምን ያላቸው ይፈውሳል ብሎ ስለሚያምኑበት ምናምን በጣም በዚህኛው መልኩ ምናምን የሚጠቀሙበት ሰዎች ደግሞ አሉና ይሄ ነገር ደግሞ ለየት ያደርገዋል እና ውሃው ከመሬት ውስጥ ነው እንደዚህ የሚፈልቀው እና ይፈላል በጣም የገረመኝ እኔ ወንጪ በብዙ ነገርም ይታወቃል ከሱ ውጪ የማር ሀገር ነው ማራቸውን ቀምሰናል በልተናል በጣም ነው የሚጣፍጠው ድንችም ደግሞ እዛ ሀገር ነው ይባላል እና እዛው እየቀቀሉ ምናምን እዛው ነው የሚበሉት ምናምን በጣም ነው ደስ ያለኝ የመሰለኝ ነገር እና የሚሰማውና በቦታው ሄደ ስትገኝ ያለው ግን በጣም የተለያየ ነው እንደሚወራው አይደለም በቦታው ስትደር በጣም ከሚወራው በላይ ሆኖ ያየሁት እኔ መጀመሪያ ጊዜ ነው ሲሄድ በእርግጥ እኔ የትውልድ ሀገሬ ማምቦ ነው አምቦ ተወልጄ እንዳደግኩት አይደለም እዛ መሄድ ነበረብኝ ብዙ ርቅ ስላልሆነ ማለት ነው ግን ያው ይህን ሁሉ ጊዜ ቆይቼ በጣም ነው ያፈርኩት በራሴ ከዚህ በፊት ባለመሄዴ ማለት ነው እና ከዚህ በኋላም ብዙዎች ይዘህ ሄዳሉ ይተስፋጋል በግስት እንመለስ ልጆች አሉ እንጠይቃቸው ነበር እንደውም እኔን ያመጣኝ ልጅ ጻል ልጅ ነውና በዚህ በመናገኘው ብር ነው ደብተር ስክሪፕቶ ምናምን ለራሴ ገዝቼ ነው ራሴ ማስተምረው ምናምን አለና እማጠብቀው አይነት ልጅ ማለት በዚህ እድሜያቸው እንደዚህ ራሳቸውን ያስተምራሉ ብዬ ማልጠብቃቸው ናቸውና በዚህ መልኩ ነው በቃ እነሱ እንጂ ቀጥታ ብር አይጠይቁህም አይቀበሉህም የሆነ ነገር ሰርተው የሆነ ነገር ብር መቀበል ነው የሚፈልጉት እና በዚህ መልኩ ራሳቸውን አስተዳድረው እንትን ማለታቸው በጣም የሚገርም እና በጣም ደስ የሚል ነገር ነው ሄደው ነገር ያረጓል
sena barre kota kota walim bashanana sena barre kota kota kapinya kenya dawana Tanti hetu na matolti Kapenya umama tambia tenyati Kosho shimbroti midede fayamte Aya umama titan hetu padate Hara wanti datis yoni konusani Kuaguta kati biya kutisuni Kosho ni sopa Asta magari saka na romiyati Oromiya lalistu mijo tuwa mara Umatu badase chale chuse hundara አምቦ ጣም ያለው ውሃ ነው ያገኘውተና አዎ እንዴ ነው እንጂ ሰዎች ብዙ ይመጣሉ የተለያየ ነገር ያለውና ገና ከመግቢያው እንዲህ ካማራው ደስት ምን አለ አዎ ይሄ አሁን እንዳየ ነው ማለት ነው ይሄ ተፈጥሮ አምቦ በጣም ታሪካዊ የሆነ ቦታ ወንጪ የሚገኝ በተፈጥሮ ሳይሆን ኬሚካል ሳይጨመርበት በተፈጥሮ የተገኘ ነው እና በጣም ማራኪ ነው በጣም አሪፍ ቦታ ነው አሁን እንዳያቸው መሬት አቀማመጡና እዚህ አካባቢ አሁን እንደባሊ ነገር ነው አሁን በዛዳም እዚህ የተፈጥሮ አምቦሃ በተፈጥሮ የተገኘ ነው አዎ ቮልካኖ የሚመስል ነገር አለ አዎ ቮልካኖ በቮልካኖ ነው የተፈጠረው እዚህ ቦታ ሲመጣ ሰው ምን ነው አይኔ ግርግዞ በጣም አለው እና ሰዎች ሲመጡ ምን አይነት ስሜት ነው የሚሰማቸው በጣም ብዙ ሰዎች ነው እዚህ በጎብኝነት የሚመጡት የሚጎበኙት እና በጣም ተደስተው ነው የሚሄዱት ቦታውን ይሄውን ተፈጥሮውና የመሬት አቀማመጡንና ሁን እንዳያ ነው ማለት አዎ የከፍታ ላይ ነው አዎ ከፍታው የቮልካኒክ ነገርም መሰለ አዎ እዚህ አካባቢ እንዳየ ነው አሁን አይቁም እንደ ምንጮች ብዙ ምንጮች አሉ እነሱ በቮልካኒክ የተፈጠሩ ነው ድንጋዎችም አሉ አሁን ድንጋዎች ይሄ እዚህ አካባቢ ማለት የተለያዩ ድንጋዎች አዎ በጣም ጥሩ እስቲ አሁን ይሄ አምቦሃ አለ ይሄ ቀዝቃዛ ነው በጣም ቀዝቀዛ ሁሉም ቦታ ቀዝቃዛ ውሃ ነው ያለው ወይስ ምን አይነት ነገር ነው ያለው አይ ቀዝቃዛ ይሄ ብቻ ሳይሆን ፍሎ አለ ሙቅ ውሃ እዚህ አሁን የተፈጠረ አሁን እንደ ፏፏቴ ሆኖ ሙቅ ውሃ በቮልካኖ የተፈጠረ አሁን እዚህ አለ ሙቅ ውሃ ቀዝቃዛ ብቻ ሳይሆን ስለዚህ እንደ አይነት ውብና ከፍታ የሆኑ ቦታዎች አሉ ማለት ነው አሉ አዎ አዎ ከፍታ ቦታ ላይ ነው አሁን እዚህ አካባቢ አሁን ከፍታ ቦታ ላይ ነው ያለው እናንተ ታስተውቃላችሁ ስለዚህ እናንተ ያከባቢ ነዋሪ እንደመሆናችሁ መጣል ምን አይነት ስሜት ይሰማችኋል እናንተ ሰዎች መጥተው ይገረማሉ እናንተ ጎን ስላላችሁ ብዙም የተለየ ስሜት አይሰጣችሁ ማለት አዎ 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 ስለዚህ አሁን እኛ ደስ የሚለን አሁን ይሄ ተፈጥሮ አከባቢ እዚያ ስለሚኖረው ዝናዋሪው እንዳይነካ ተፈጥሮ ተጠብቆ እስከዛሬ ድረስ ያበቁ እዚያ አከባቢ የሚገኙ ሰዎች ናቸው እናም ደግሞ እዚያ አሁን ጎምየው ሲመጡ ይሄን ተፈጥሯዊ ታሪካዊ ቦታ አይቶ ከረዝቶ ነው የሚሄዱ ተመልሶ የሚመጡ ማሉ እንደዚህ አይቶ መጥቶ ሌላም ለማሳወቅ መጥቶ አይቶ የሚሄዱ አሉ አዎ እዚህ ይቀርቀር ያሰኛልና ሁለት በርካቶች ነገር ምን እናያለን ወደዛ ብናመራቁ ነው እሺ እሺ ወንጪ ሲሄድ የመጀመሪያ አይደለም ወንጪ ከዚህ ጋራ አራተኛ ጊዜ ነው አሁን ወንጪ ሲሄድ እና የወንጪ ኤክስፒሪየንስ ሁሌም አዲስ ነው ሁሌም ወንጪ ሄደ ስትደርስ ይሄንን የማያልቀውን የሚያስደንቀውን የአምላክ ስጦታ የአምላክ በረከት በእውነት ለእኔ ፐርሰናል በጣም ልቤን ይነካዋል በጣም ያስደንቀኛል ፍጹም ጸጥታ ፍጹም ሰላም እንደዛ ያማረ አየር እንደዛ ያማረ ተፈጥሮ በምን ደረጃ መባረክ እንደሆነ አስባለሁ ወንጪ የተለየ ፓራዳይዝ ነው የተለየ ሰላም ይፈጥርባል ከዚህ በፊት የቱንም ያህል ጊዜ ወንጪን ባይ ሁሉ ጊዜ በየት መጠን ወንጪን ማየት አዲስ ነው ሁሌ አዲስ ነው ወንጪን ማየት ከዚህ በኋላ ብዙ ጊዜ ተደጋግሞ እድል ባገኝ ወደፊትም ደጋግሜ የሚሄድበት ስፍራ ቢኖር ወንጪ ነው ያስባለሁ ወንጪን አንድ አይተህ የሚበቃ ነገር አይደለም አውርተህም ለሰው ማሳይተህ ሼር አድርገህም የሚበቃ አይደለም ባየው ቁጥር ያ አዲስ
የልጆኑ ኒታ በተለይ እንቱ አረሳው ምን ፍላውስ ተገባን ጊዜ በጣም ለመግባት እየፈራው በግድ ነው ያጮኝ እንፋሎቱን እና ርቀቱም ያለው ነበር ይመስለኝ እና በጣም ነው ፈራው ተየጮኩ ነው ሁላ ውስጥ የፈተኩኝ እና እሱን ነገር አረሳው እና የፈረሱን ነገርም አረሳው በጣም በቀራፊን ትዬ መሄድ ስጀምር ነው በቃ ጎበዝ መሆን እንደዚህ አጋጣሚ ያየሁት እሱን ነገር አረሳው እና የግር መንገዱን ኖርማል መንገድ ቢሆን ችግር የለውም ግን እንዴት የቆመ ተራራ መሄድ በጣም ይከብዳል ያው እንግዲህ የቱሪዝም ዋና እንትም ደግሞ ያው ቻሌንጅ ማየት ነው በቃ እንደዛ ሲሆን ሞር ደስ የሚልክ እንጂ ምንም ቻሌንጅ የሌለው ነገር ብዙም ሲሰጥ ከቻሌንጁ በኋላ ያለው ነገር በጣም ነው የሚያስደስተው እውነት ለመናገር ያንን ነገር ትረሳዋለህ ያለፈውን ነገር ራሱ ይሄን ለማየት ነው እንዴ ምናምን ትላለህ ማለት በጣም ቻሌንጁ ላይ እኮ ያለህ ነገር ምን ነው ባልመጣው ምናምን ትችላለህ ግን ከዛ በኋላ ደግሞ ስታየው በቃ ቦታውን ሳይ ጀልባው ላይ ያለው ነገር ሳይ በዛው ውሃ ሁሉ መሃል ደግሞ ቤተክርስቲያን ነበርና በቃ ማለት የእግዚአብሔርን ተፈጥሮ በጣም የምታደንቅበት ነው አየሩም በጣም ለይ ቦታ ነው በጣም ነው ደስ የሚለው ማለት ለመናገር ወጣ ብለን እንደዛ አየር ለመቀበልም ለማየትም ብዙ ነገር ደስ ይላል ጭቃዎች ነበሩ ምናምን አፈር ነበረ እመለ ለየት ባለ መልኩ ነው ማለት አናቅም ማለት ሳይሆን እንደዛ እዛ ለየት ባለ መልኩ ሰዎቹም ደግሞ እነት ለመናገር በጣም ደስ ይላሉ የሆነ ለማሳየት ለማስጎበኘት እንደዚህ ለመናገርም በጣም ኢንተረስት ነበሩ ነው በጣም እነት እኔ ተመልሼ ስኬድ በጣም ጓጉቻለሁ ቂልደንሳ ኦሮሚያ ኡርጋዋ ፉንፈጃ ቢዬ ቢየተኛ ባሬተ ታወጃ wan gafa jollu ma wan tabre ya tacha magaritu biya oromia funfacha this is oromia this is oromia this is oromia matagadidia this is oromia this is oromia በተፈጥሮ ውበት የታደለችው ኦሮሚያ ብዙዎች ብዙ ብለውላታል የምንገኘው በወንጫይቅ ላይ ነው ክቡር ዶክተር አርቲስት አሊብራ ጀልኬ ቢሻኒ ሪኬ ሚዳኒላል ከስር ውሃ ያፈለቀች ከላይ በውብ ተፈጥሮ የታደለች ወይም በልምላሜ ያሸበረቀች ምድር ማለት ነው እንዲሁም ድምጻዊ እስቂያስ መዘምር ኡማማን በዳቱ ጀነታ ላፈራ ይላታል የምድር ላይ ገነት እነተም ወንጭ ስትመጡ የምድር ላይ ገነትን ትመለከታላችሁ ከእንግዶቼ ጋር ነው ያለው የተለያዩ እንግዶች ከጎኔ ይገኛሉ አንድ እንግዳ እንግዲህ ዲያስፖራ ነው ጸግሽ ከኛ ጋር ነው ጸግዬ ከዚህ በፊት እዚህ አካባቢ መጣሃል የተሰማ ስሜት ምንድነው ወንጭ በየትም ስፍራ ያለሁት በጣም አስደናቂ ተፈጥሮ ያለሁት እጅግ ሰላም የሚፈጥርበት ከቃላት በላይ የሆነ የእግዚአብሔር ስጦታ አስደናቂ ተፈጥሮ ነው ውብ ስፍራ ነው ተራራ ላይ መገኘታችን ይሄንን የሚያምር አየር እየማገኝ እየተዝናናን ያለ ነው ሌሎችም ሰዎች መተው ማየት ይችላሉ በጣም ደስተኛ ነኝ ይሄንን ለሁሉም ሰው ማሳየት ማካፈል ይገባናል ለብቻችን ደብቀን ብናስቀረው ስስታሞች እንሆናለን ማለት ነውና ወንጪ በvast majority መታይታለች ሁሉም ሰው ተገኘ ጅንገነት ስፍራ እና ለህይወቱ ያለው አፕሪሺየሽን ለአምላክ ያለው ምስጋና እጅግ ከፍ የሚል ሰላምን የሚጨምር ልዩ የሆነ ስፍራ ነው እንግዲህ ወንጪ በጣም የተደበቀ ማለት ይቻላል እስካሁን በብዛት እንደ ተፈጥሮ ውበቱ የታወቀ አይደለም ያንን ስታስብ ምን ይስማል ከዚህ በኋላስ እንዴት መታወቅ አለበት ትላለህ እንዳልነው ወንጪ በተፈጥሮ በጣም የታደለች አስደናቂ ቦታ ነች እስካሁን አለመታወቋ በእውነት የሚቆጭ ነው ወደፊት በሎካል ቱሪዝም ደረጃ በኢንተርናሽናል ደረጃ በደም ሊተዋወቅና ለብዙ ሰዎች መድረስ የሚገባው ነው
ሁሉ ሰው መጥቶ ሊያዩ ይገባል። ይሄንን ውብ ተፈጥሯችን ይሄን ነገራችን ስለታ የራሳችንም ዜጎቻችን ወገኖቻችን እንግዶቻችንም የኢትዮጵያ ወዳጆች ወንጪን መጥተው ቢያዩ እጅግ ይደሰታሉ። በጣም ያተርፉባታል ብዬ ነው ማበረታታቸው። ተመልካቾቻችን ቆይታ ያደረግን የምንገኘው የገናን በዓል ምክንያት ከመአረግ ያዘጋጀነው ፕሮግራም ነው። ከጀርባዬም የምትመለከቱት አርቲስት ሊንጮ አብዱሸኩር ከኛ ጋር ነው። እንግዲህ ይህንን ጉዞ አስመልክቶ የሚገርም ሙዚቃ በሁለት ቀን ውስጥ አዘጋጅቷልና እስቲ ሊንጮ ወደዚህ ለመምጣት ስትነሳ ሙዚቃውን ለማዘጋጀት ምን ያህል ነበር ጥረት ያደረከው? እንቅልፍ እንዳልተኛ ሰምተን ነበር። ሁለት ቀን ነው የፈጀብኝ። ሁለት ቀን ውስጥ ሁለት ስራ ሰራው። አንዱን ያው ለዚህ ጉዞ አንዱ ደግሞ እንደ ኦሮሚያ ሙሉ ማለት ነው እሱ ሰርቻለሁ። ድካሙ ገና ዛሬ ነው ወጣኝ ማለት ነው። ይሄን ሳይ ማለት ነው እስከ ዛሬ ደክሞ ነበር። አሁን በጣም ደስተኛ ነኝ። እንግዲህ ወንጪ ከዚህ በፊት መተታቅ ነበር። ምን አይነት ስሜት ፈጠረ? ያው በጣም ደስ ብሎኛል። በጣም እንግዲህ ያው ይሄ ናቹራል ስለሆነ እኔ አሜሪካም ካናዳም ጀርመንም ኖሮ ያለው እንደዚህ አይነት ብዙ ያኳሶች ነበርኩኝ ፕሮፌሽናል ነበርኩኝ ብዙ በጣም ቱሪስት ቦታ በጣም ሄድ ነበር። ይሄ ለኔ ስፔሻል ነው። በጣም ጥሩ። ቪዚት ኦሮሚያ ቪዚት ቪዚት ኦሮሚያ ቪዚት ቪዚት ኦሮሚያ ማደገሊቢያ አገን ቪዚት ቪዚት ኦሮሚያ ቪዚት ቪዚት ኦሮሚያ ቪዚት ቪዚት ኦሮሚያ ማደገሊቢያ ቪዚት ቪዚት ኦሮሚያ ቪዚት ቪዚት ኦሮሚያ ቪዚት ቪዚት ኦሮሚያ ማደገሊቢያ ስላል። እንግዲህ ክብራን ተመልካቾቻችን ዘና ፈታ ያላችሁ እንደሆነ ምንም ጥርጥር የለንም። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በድጋሚ ያደረሳችሁ ለማለት እንወዳለን። ቆይታችን ይቀጥላል። ደስተኛ ትሆናላችሁ። መታችሁ እንደምትጎበኙ በጣም እርግጠኞች ነን። ቆይታችሁ ከኦቢኤን ሆርን ኦፍ አፍሪካ ጋር ይሁን። ትልቅ የሆነ የመንገድ ኮንስትራክሽን ፕሮጀክት አየሁ በመንግስት እየተካሄደ ያለ። በጣም ልዩ ትኩረት የተሰጠው ይመስላል። ብዙ እንቅስቃሴ፣ ብዙ የኮንስትራክሽን ማሽኖች ተፍ ተፍ ሲሉ ታያለ። በተቻለ በቶሎ ፍጥነት ለማድረስ የተፈለገ ይመስላል። ወንጪ ወንጪ ሪሊ አሁን ትኩረት አግኝታለች ብዬ አስባለሁ። በጣም አስደስቶኛል። ስለዚህ ይሄ የተጀመረው ግንባታ ሲያልቅ የተጀመረው ማስፋፋት ሲያልቅ ያንን የመንገድ ኮንስትራክሽን ተከትሎ የሚመጡ ሌሎች የጅምር ስራዎች፣ ሀሳቦች የማስፋፋት በዙሪያውም አካባቢ የታሰቡ ተብሎ የተነገሩኝም ነገሮች አሉ። አንዳንዶቹ ለማመን የሚከብዱ አይነት ናቸው። እንደ ዚፕ ላይነር አይነት ኤክስፒሪየንስ አክሮስ ወንጪ ሌክ ኢትስ ጎነ ቢ ሪሊ ህልም የሚመስል ነገር ነው። ሆኖ ያየነው ቀን ማን እንዴት ልበልህ፣ በጣም ይህንን በሀገራችን ማየት እኔን በጣም አስደስተኛል። በጣም ልዩ ነገር ነው እና ወንጪ በፊት ከማውቃት አሁን ሽርጉድ ላይ ነች። ፕሮባብሊ ኔክስት ይር አዲስ አበባ ከሆንን ኢትዮጵያ ከሆንን በየዊኬንዱ በየሳምንት መጨረሻው ጊዜያችንን ሄደን ለማሳለፍ እንደዚህ ጊዜ ከባድ አይሆን። እንደዚህ ተራራ ወጥተን በፈረስ ተጉዘን በእግራችንም ያንን ዳገትና ቁልቁለት ሄደን ዙሪያውን እንትን የምንልበት ጊዜ ያ ቻሌንጅ ያ ተግዳሮት ሲተረፍ ቶሎ ቶሎ ለመጎብኘት በጣም ቀላል ይሆናል። ስለዚህ አስገራሚና አስደናቂ ነው። በህይወቴ ለመጀመሪያ ጊዜ በፈረስ መሄዴ ለእኔ ልዩ አድርጎታል። ምክንያቱም ሰዎች ይነግሩኝ የነበረው የፈረስ አካሄድ ኢንፎርሜሽን እና እኔ ፈረስ ላይ ወጥቼ ሲሄድ የነበረው ሁኔታ በጣም የተለያየ ነበረ። እንደውም ሊትራሊ ግመል ቁጭ ብሎ ሲነሳና በፈረስ ሲኬድ ሰው በጣም የሚፈራውና በተለይ ወገቡን የሚያመው ሰው ወይ ደግሞ ረዥም መንገድ ቁልቁለት ዳገት በፈረስ መሄድ በጣም ብዙ ሰው እንደ ትልቅ ኢሹ ነበር የሚያነሳ የነበረው እና ይሄ ለእኔ ለየት ያለ ነበረ። መውደቅ አለ፣ ምክንያቱም ፈረሱ ትንሽ የመደንበር ባህሪም ካለው መውደቅ አለ። እንደውም
ብዙ ሰው የመጣ ያለፈኝ ሲሄድ እንዴ ይልኩ አይደለም እንዴ ያልኩ ነበር በየማሉ በየማሉ ስል ነበር ግን በቃ ያንን ሁኔታውን ያያየሁኝ አካባቢውን በጣም ለመቃኘት እንደውም ተመቸኝ ኢንሌሳ ኦሮሚያ ኡርጋዋ ፉንፈቻ ቢኤፒ የተኛ በሬተ ታወጃ ዋንካፈ ጆሉማ ዋንተብሬ ያደጃ Magaritu bia oromia funfacha Visit oromia Visit oromia Visit oromia matagalidia Visit oromia Visit oromia Visit Tourism sara ba bahariu dagat qulqulat mewtatna mawred kan gidagan yitayikal ይሄ ግን በየቦታው መቆምም እያንዳንዱን ሲንም መቅረጽም ስላለ በጣም ከባድ ነበር። መውደቅም በራሱ ጥሩ ሹት ይወጣል ለነሱ እኔ ሰው ሲወድቅ ከንግዳጋ ሆነ ሰው ሲወድቅ ቶሎ ተሯሩጠን ያንን ሰው አንስተን አረጋግተን መሄድ ነው እንጂ እነሱ ሰው ከወደቀ በቃ ቪዲዮ ለመቅረጽ ነው እንትን የሚሉትና ያ ሁሉ በጣም ነበር የተለየ ነገር የነበረው ደሞ ለመጀመሪያ ጊዜም ስለነበረ እያንዳንዱ ቦታ ላይ በቆምንባቸው ቦታዎች ብዙ ነገሮችን እንድናይም አድርገውና ምክንያቱም የነሱ ሁኔታ ከኛ የተሻለም ስለሆነ እንድናይም አድርገውና ብዙ ቪውን ማለት ነው አካባቢውንም በተለየ መልኩ እንድናደንቅም እንድናውቅም አድርገውና እኔ እንደዚህ አልገምትም ምክንያቱም አንደኛ ሁልጊዜ የምናየው የመጨረሻውን ቆንጆ ተመርጦ ያለቀውን ነገር ነው የምናየው ከካሜራ ጀርባ ያለውን ልፋት እንደዚህ አይቻላቅ ምክንያቱም ሰው ሁሉ እኛ ሰዎች ስንባል ምናደርገው ወይ ፎቶ ቤት ሄደን ፎቶ መነሳት ነው ወይ የሆነ ቦታ ላይ ወተን ፎቶ መነሳት ነው ወይ ቪዲዮ መቀረጽ ነው አለቀ ይሄ ግን ዳገት ቁልቁለት ካሜራ ተሸክሞ ፀሐዩን ብርዱን ተቋቁሞ መንቀሳቀሱ በራሱ በዛ ላይ ረሃብ አለ በጣም ከባድ እሱን ሁሉ ተቋቁሞ ያን የመሰለ አውትፑት ይዞ መገኘት በራሱ እጅ በጣም ከባድ እኔ እንደዚህ ነው ብዬ በቃ አስቤም አላቅ እና ያው ለካሜራ ማኖቻችንና ከዚህ ክሩ በስተጀርባ ላሉት ለሁሉም ለጋዜጠኞቹ በጣም ነው የምናመሰግነው ማለት ብዙ ነገር እንድናቅ ብዙ ልፋት እንደምትለፉ አይተናል እኔ ያው ኦሮሚያ ብዙ ያልተነካ ቦታ አላት ማለት በጣም ብዙ የሚታይ ቦታ ያላት ግን ብዙ ሰው ያላወቀው ብዙ ነገሮች አሉ። እና እኔ እነዛን ቦታ ሄጄ አይደለም ለሀገራችን ለዓለም ነው ማስተዋወቅ መፈልገው ማሳየት መፈልገው እና እሱን ደግሞ ያው በማገኘው በተለያየ ሚዲያዎች ማለት እንደዚህ ተለያየ መድረኮች ስታገኝ በዛ መልኩ እናገራለሁ። ከዛ ውጭም ደግሞ በራሴ ሶሻል ሚዲያዎች ለማሳወቅ ሞክራለሁ እና በዛዎች ማለት አስባለሁ ያው ብዙ ሰው እነሱ ለመናገር የት ነው መዝናናት የምትፈልገው ምናምን ብትጠይቃቸው ማለት ውጪ ነው ምናምን የሚያስበው ሰው ግን ሀገራችን ውስጥ ራሱ ብዙ ያላየ ነው ያልገበኘ ነው ቦታዎች አሉ አንድ ሰው ደግሞ ሌላን ሀገር ሄዶ የሚጎበኘው የራሱን ሀገር ውስጥ ያለውን ነገር ካወቀና ከጎበኘ በኋላ ነው ሄዶ ማየት ማለበት ብዬ ማስበውና ሀገራችን ወጡ ሀገራችን ውስጥ ያለው ቱሪዝም ቦታዎችን ማየት አለባችሁ እዛም ደግሞ ሄዳችሁ ደግሞ ደስ ነው የሚላችሁ ይሄ በእኔ እርግጠኛ ነው መሆኝ የምነግራችሁና ለምን በራሴም ስላየው ማለት ነው እኔ እስከዛሬ መቆየቴ ራሱ በጣም ነው ማዝነው በራሴ ማለት ነውና የራሳችንን ሀገር አውቀን ወደ ሌላው ማለፍ ያለብን መልክታለኝ እና ዋካችሁ ሀገራችን ይላል ሁሉም ዜጋ ለሀገሩ አምባሳደር ነው በሄድንበት ስፍራ ሁሉ ሀገራችንን ወክለን የመቆም ስሜት አለ ወይም ይሰማናል ወይም ሀገራችን ሲጠራ ሰው ወደኛ ያያል እኛም በዛው መንፈስ መልሳለሁ ስለዚህ ያ የሐላፊነት ስሜት አለ ማለት ሀገርህን ታስተዋውቃለህ በተለይ በሐላፊነት ለመንቀሳቀስ ተሸክመህ የምትሄደው
እነዚህ ስሜቶች እነዚህ ያላፊነት መንፈሶች አሉ። So አንተ ጥሩ ሆነ ስትገኝ ሰዎች ያገ ሌሎችም ያገሩ ሰዎች ጥሩ እንደሆኑ እንዲያስቡ የማድረግ ኢንፍሉዌንስ አለ። ያ አንድ ማስተዋቂያ ነው። ከዛ ባለፈ በሚደረጉት በማንኛውም ሁሉ በማለህ ማብራዊ ግንኙነት በስራ መስክ ጓደኞች ስለሀገርም ታስተዋውቀው የምትነግራቸው ነገር እውነት ነው እንዴ? እውነት በሀገራችሁ እንዲህ ያለ ነገር አለ? ቀጣይ ጉብኝቴ ምናልባት ወደዛ ላረግ በቂ ምክንያት ሊሆን ይችላል ብሎ ሰው ይነሳሳል። ከዚህ አንጻር ሁልጊዜም ስለሀገራችን ያለው መልካም ነገር እንናገራለን። ይሄ የበኩሉን አስተዋጽኦ አለ። ብዙም ሰዎች ይህንን ተከትለው ወደዚህ ስፍራ መጥተዋል። ወደፊትም እንደዚሁ እናደርጋለን። ባሉት በቴክኖሎጂ ፕላትፎርም ወርድ ኦፍ ማውዝ ሶሻል ኔትወርኪንግ በጓደኛ በስራ በቤተሰብ እንዲህ ባሉት እንትኖች የምታስተዋውቀውና የምትነግራቸው የምትጋራው ይሄ ስሜት ወደ ሰው ይጋባል። ሰዎች ያንን ተከትለው የራሳቸውን ተጨማሪ ሪሰርች ያደርጋሉ። ስለዚህ ወደዚህ ለመሳብ መነሻ ሀሳብ ይሆናቸዋል እና ይህንን ይመስል ነው። በመጀመሪያ ደረጃ ለማመስገን የኦሮሚያ ቱሪዝም ኮሚሽን ይህንን እድል አግኝተን ቦታው ድረስ መጥተን በፕሮሞሽንም እንዲሁም ደግሞ ለቱሪስት አውትፑት መሆን እንዲችል እኛ ባለሙያዎቹ ተጨማሪ እውቀት እንዲኖረን እድል ስለሰጡ እናመሰግናለን። ከዛ ውጪ ይሄንን ሙሉ ክሩ ባህሪም ድካምም የመንገዱንም ሁኔታ ተቋቁመው እዚህ ላመጡን ለሹፌሮቻችን በጣም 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 ከልብ እናመሰግናለን። ከዚህ ውጪ ደግሞ ያው ወንጪ ነበረ በፊት እንደ አንድ የቱሪዝም መዳረሻ ብለን በተለይ በዴይ ትሪፕ ነው የምንሰራው። አንድም ኮምፕሌን የተደረግንበት ነገር አለ እንደመጨረሻ ቲፕ አፕ አርጋችሁ ነው የምታስቡት ነው። ሁልጊዜ ያው የዴይ ትሪፖች የመጨረሻ ስለሚሰሩ ነው። ግን አሁን ደንዲም ስለተጨመረ እንደ ዴይ ትሪፕም ብቻ ሳይሆን እንደ ተጨማሪ ቀንም ሰጥተ ነው። እኛም ለመስራት የተቻለንን ሁሉ እናደርጋለን። ከዚህ ሁሉ በስተጀርባ ላለው ባለሙያ በሙሉ ምስጋና እናቀርባለን። አመሰግናለሁ። በተፈጥሮና በሰው ሰራሽ ሀብቷ የታደለችውን ኦሮሚያ ተፈጥሯ ብዙ ድንቅና ያልተነገሩ በርካታ ነገሮች አሏት። ከዛም መካከል አሁን የምንገኝበት ቅዱስ ላሊበላ ያነጹት የአዳዲ ማርያም ገዳም። በዚህ ገዳም እንግዲህ በርካታ ነገር መታችሁ መመልከት የምትችሉበት ረጅም ዓመት ያስቆጠረ ታሪክ ያለው ያልተነገረላት ቤተክርስቲያን ነች። ስለ ቦታው መረጃ እየሰጠናችሁ ቦታውን እያስጎበኘናችሁ ቆይታ እናደርጋለን። ጉዟችንም ይቀጥላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንቆይታ። እኔ መልአኩ ጽዮን ዮናስ ሰዋሰው እባላለሁ። እዚህ ታላቅ ደብር አስተዳዳሪ ነኝ። ይህ ቤተክርስቲያን በጣም ጥንታዊና ታሪካዊ ነው። በ12ኛው መቶ ክፍለ ዘመን ነው የተመሰረተችው። ይህች ቤተክርስቲያን ታሪካዊት እና ጥንታዊት ናት። እንግዲህ አመሰራረቱን በተመለከተ ቅዱስ ላሊበላ ነው የመሰረታት። ቅዱስ ላሊበላ ንጉስ በነበረበት ሰዓት በሀገሩ ላይ 23 ቤተክርስቲያናቶችን ሰርቷል። እንደገና ደግሞ እቺ የመጨረሻይቱ ስራው ናት። እንዳያችሁት በጣም እጹብ ድንቅ ነው። እዛ ሀገሩ ላይ ወሎ በላስታ ካለው ይሄ የተለየ ነው። ግራውንድ ነው። ወደ ታች ወርደን ነው የምናገኘው ቤተክርስቲያኑን። ያኛውን ስናይ ግን ያው ቋጥኝ ላይ ዳገት ላይ ነው። ያው የተለያየ ነው ማለት ነው። እና የመሰረተው እሱ ነው ቅዱስ ላሊበላ። ቅዱስ ላሊበላም ከዛ መጥቶ አባታችንን ቡራኬ ለመቀበል ለዚህ ወደ ዝቋላ ሲመጣ አብረው ገዳሙን የዝቋላን ገዳም በሚዞሩበት ሰዓት በዚህ ቦታ ላይ መላእክት ሲወርዱ እና ሲወጡ ይታዩ ነበር ማለት ነው። በዛን ሰዓት የነበሩ አካባቢው ላይ የነበሩ የሊበን ጎሳዎች ኦሮሞዎች ነበሩ እና የሚከተሏቸው አቡነ ገብረ መንፈስ ቅዱስን ኤቦ አዲ አዲን ሱኒ ማሊ እዚህ ቦታ ላይ ያው ስለሚታያቸው በመንፈስ
እዚህ አካባቢ ላይ በነጭ ርግብ አምሳል የሚወጣና የሚወርደው ነገር ምንድን ነው ብለው ይጠይቋቸዋል። በዚህን ሰዓት አቡነ ገብረ መንፈስ ቅዱስ በዛ ቦታ ላይ መላእክቶች ሲወርዱ መላእክቶች ናቸው የሚወጡትና የሚወርዱት እና በዛች ቦታ ላይ ቅዱስ ቤተክርስቲያን እንድታነጽልኝ ብለው ለቅዱስ ላሊበላ ይነግሩታል። በዛ ማካኝነት በዚህ ቦታ በመምጣት ይችን ጥንታዊት እና ታሪካዊት የሆነች ቤተክርስቲያን ለማነጽ ችሏል ማለት ነው። የገና በዓል አከባበርን በተመለከተ ገናን እኛ እናከብራለን። የምናከብርበትም ምክንያት አንደኛ የቅዱስ ላሊበላ ጽላት እዚህ አለ፣ የአባታችን የአቡነ ገብረ መንፈስ ቅዱስ ጽላት አለ፣ የጌታችንም ልደት ነው። እነዚህ ሶስቱን ምክንያት በማድረግ እዚህ ቦታ ላይ ያው በዓለ ንግስ ይደረጋል በ29 ማለት ነው። ኪሎ ሜትሮችን አቋርጠን የተለያዩ ቦታዎችን ስናስጎበኛችሁ ቆይታ አድርገናል። አሁን ደግሞ ወደ ፊንፊኔ ተመለሰን አንድ የባህል አዳራሽ ውስጥ ተገኝተናል። እዚህ ተገኘነው ያለ ምክንያት አይደለም። ይሄን ሁሉ ጉዞ አድርገን ረፍት አድርገን በዓልን ማክበር ስላለብን ከእንግዳችን ጋር በመሆን እንዲሁም ከኛ ጋር ከነበሩ ሙሉ የቀረጻ አባላትም ይሁኑ አብረውን እያሳለፉ የነበሩ የቱር ጋይዶችም ሁሉ አጠቃላይ እዚህ ስፍራ በመገናኘት ለመሰነባበት እዚህ ተገኝተናል። ከእናንተም ከነሱም ከመሰናበታችን በፊት ግን እኛ ምግቡን እየተቋደስን መሸኛኘት ስላለብን እዚህ ተሰባሰብን። እናንተም በየቤታችሁ ሆናችሁ እኛን እየተከታተላችሁ ቆይታ ስላደረጋችሁ ከልብ እናመሰግናለን። በዓሉ የሰላም የፍቅር ይሁንላችሁ። እኛም ወደ ምግባችን እናንተም እየተቋደሳችሁ ቆዩ። መልካም ነው።